ጤና ይስጥልኝ ውድ የብሉ ካፕ ተከታታዮች፣ እንዴት ናችሁ? ሁሉ አማን፣ ሁሉ ፒስ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው ሀሪፍና ምርጥ አፕሊኬሽን ይዤላችሁ ቀርብ ያለው አፕሊኬሽኑ እንደምታዩት ካይን ማስተር ፕሮ ይባላል። በጣም ሀሪፍ አፕሊኬሽን ነው። ቪዲዮ በምንሰራ ሰዓት ዌት ማርክ ራሱ የለውም። በጣም በጥራት ይሰራል። እንዴት አርግቼ እኔ ቪዲዮዎቼን እንደምሰራ ዛሬ ስቴፕ ባይ ስቴፕ አሳያችኋለሁ። ተከታተሉኝ። በመጀመሪያ ካይን ማስተር አፕሊኬሽንን ዳውንሎድ እናረጋለን። ይሄኛውን ከፕሌይ ስቶር ላይ ስለማታገኙት ቴሌግራም ቻናሌ ላይ ፖስት አረግላችኋለሁ። የቴሌግራም ቻናሌን ደግሞ ዲስክሪፕሽን ስር አስቀምጥላችኋለሁ። እንደምታዩት አፑ ይሄ ነው። አፕሊኬሽኑን እንከፍተዋለን። በመቀጠል መሀከል ላይ ያለችው እንነካታለን። ከዛ ኤምፒቲ ፋይል ኤምፒቲ ፕሮጀክት የምትለዋን አንዴ እንነካታለን። ከዛ እቺ ሚዲያ ብሮውሰር የምትለዋን አንዴ እንጫናለን። ባክግራውንድ የሚላለ እዚህ ጋር ባክግራውንዱን እናስገባለን። የፈለጋችሁት ከለር አለ፣ መርጣችሁ ማስገባት ትችላላችሁ። እኔ የተመቸኝ ይሄ ነው። እንደዚህ እያደረጋችሁ ቪዲዮንም ማስረዘም ትችላላችሁ። ከዛ ከለር መቀየር ከፈለጋችሁ እችኛዋን እንጫናለን። በመቀጠል ደስ ያላችሁን ከለር ከዚህ ጋር ማስገባት ትችላላችሁ። እንደዚህ ደማቅ ሆኖ ቪዲዮውን ትንሽ እንዳይታይ ስለሚያደርገው ይችኛዋን ራይት እናደርጋለን። በመቀጠል ራይት አድርገን ሌየር የምትለዋን እችን እንጫናለን። ከዛ ሚዲያ የምትለዋን በመቀጠል አሁን የምንፈልገውን ቪዲዮ እናስገባለን። ኦኬ ትሉታላችሁ። እኔ የፈለግኩት ቪዲዮ ይሄ ነው። ቪዲዮ ትልቅ ስለሆነ እናሳጥረዋለን። በመቀጠል ራይት የምትለዋን እንነካለን። አሁንም ደግመን ሌየር የምትለዋን እንነካለን። ከዛ ሚዲያ የሚለው በመቀጠል ወደ ታች እናደርግና እናንተም ግሪን ስክሪን አውርዳችሁ መጠቀም ትችላላችሁ። ወይም ደግሞ ይችኛውን ግሪን ስክሪን ቴሌግራም ቻናሌ ላይ ቪዲዮውን እለቀዋለሁ፣ ዳውንሎድ ማድረግ ትችላላችሁ። ከዛ ይሄኛውን አስገባው። ከዛ አሁን ግሪን ስክሪኑን አረንጓዴውን እንዴት ማጥፋት እንችላለን የሚለውን ነው። በመቀጠል እችን ወደ ታች ወደ ላይ በማድረግ ክሮም ኪ የምትላለች እችኛዋን እሷን እንጫናለን። ከዛ ኢኔብል የምትለዋን እችን ራይት እናረጋታለን። በመቀጠል ራሱ ይጠፋል። ራይት በማድረግ እንደዚህ ትልቅ እናደርገዋለን። በመቀጠል ቪዲዮን ማሳነስ እንደምታዩት አሁን አሪፍ ሆኗል። እስቲ ሰላም ጤና ይስጥልኝ ውድ የብሉ ካፕ ተከታታዮች፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው እንደምታዩት እንደዚህ አግተን ቪዲዮ መስራት እንችላለን። አሪፍ አሰራር ይመስለኛል። እንደምትወዱት ተስፋ አደርጋለሁ። ዩቲዩብ ለምትሰሩ ይሄ ቪዲዮ አሰራር አሪፍ ነው ብዬ ስላሰብኩ ነው ይዤላችሁ የቀረብኩት። እኔም በዚህ አፕሊኬሽን ነው ቪዲዮዎቼን የምሰራው። እንደምታዩት ዌት ማርክ የለውም እና እዚች ጋር በቀጣይ ይችኛው ዋጋ ሴቭ ለማድረግ ይችን እንነካለን። እንደዚህ ሲወጣ ይህንን በመንካት ይቺ የሼር ምልክቷን እንጫናለን። በመቀጠል ሴቭ ቪዲዮ ቱ ጋላሪ የምትለዋን እንጫናለን። ከዛ ፉል ኤችዲ ያለ
ሀይ ደግሞ ከሱ ደግሞ ትንሽ አንድ እሱን አርኩት። እኔ ለእናንተ ለማሳየት ነው። ይቅርታ ሚሞሪ ሙሉ ነው መሰለኝ፣ ላሳያችሁ አልቻልኩም። ሴቭ እናንተ እንደዛ ማድረግ ትችላላችሁ። ቪዲዮውን ላሳያችሁ። ሰላም ጤና ይስጥልኝ ውድ የብሉ ካፕ ተከታታዮች፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደምታዩት ጥራት አለው። እሺ ጓደኞቼ፣ እንደምትገዙ አድርጋለሁ። ቪዲዮዬን ከወደዳችሁት ላይክ፣ ሼር፣ ኮመንት እንዳትረሱ። ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ካላችሁ ይሄ ቻናል ብሩክ አብ ይባላል። ይህን መረጃ ደግሞ ማደርስላችሁ እኔ ብሩክ እባላለሁ። ሰብስክራይብ አድርጉ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።